ከቦርድ ሴልፎን አዲስ አበባ የፌስቡክ ገጽ ጋር እንግዲህ የምንሰራቸው ቆንጆ ቆንጆ ምንማርባቸው የሚያማምሩ ፎቶግራፎች የምናይበት ሰዓት ላይ ነን። ዛሬ የወሩን አሸናፊዎች እዚህ ጄ መጥቻለሁ። ከዛ በፊት ግን የሳምንቱን አሸናፊ ምርጥ ፎቶግራፍ አይተን መለስ። ዛሬ የዚህ ወር አሸላሚ ፎቶግራፎች እኛ ጋር አሉ። ያነሱት ሰዎች እንኳን ደህና መጣችሁ። ማንበል ኪያ ባል ከየት ነው? ከአዋሳ። ኪያ ከአዋሳ። እኔ አማኑኤል ከዚሁ ከአዲስ አበባ። ያንተ ፎቶግራፍ የትኛው ነው? እኔ ኪያ የአይኑና እሺ የወፎ የአይኑና የወፎ የት ነው ያነሳው? አዋሳ። አዋሳ። ይሄ ከለር ተጠቅመህበት ነው ወይስ ምንድን ነው? የኛው እንትን ነው ዩኒቨርሲቲ አዋሳ ዩኒቨርሲቲ ከለር ዴይ ሲያከብሩ ያነሳው ፎቶ። ያኛው ሰው ያኛው ደግሞ አዋሳ ሀይቅ ወፋ ባይዘው እንትን የምትባለው እንደ ስማ ትግስቱን የምትባለው ቅጽል ስማ ማለት አሳዎችን ማለት ነው። ትጠብቃለች ትቆምና ብዙ ሰዓት ምናምን ነገር ትቆምና ትጠብቃለች። እና የዛ ሰዓት ያለው የነበረች ማምንትናት ትችኛው ማለት ነው። ያንተ ፎቶግራፊ የትኛው ነው? የኔ መሀል ያለው ነው። አሸናፊ ፎቶግራፍ ማለት ነው። የወር አሸናፊ ፎቶግራፊ የተነሳ ለቤተ ክርስቲያን ጉዞ በሄድንበት ወቅት ነው። እና ጸበል በሚተሰጥበት ወቅት እናትየው ልጇን አዙራ ስታጠጣ የሚያሳይ ፎቶ። የት አካባቢ ነው? ወደ ዳሽን ማለት ከዳሽን በታች ቅዱስ ያሬድ ገዳም የንግስ በዓል ነበር። እና ጸበልም ተጠጣበት ወቅት ነው የተነሳ ፎቶ ነው። አዎ እኛ እንግዲህ የሆነ ቦታ ላይ ስንገኝ እንደዚህ የፎቶግራፍ ጥበብ ሁሉም ሰው ሊኖረው አይችልም። እና እናንተ የምታዩባቸው አንግሎች ወይም የምታዩበት እይታችሁ ይለያል። እና ከየት ነው የዳበረው? ያው ማለት ቦርድ ሴልፎን ላይ የምናያቸው ፎቶዎች አሉ፣ ከዚህ የበላለጡ ብዙ እይታ የሚጠይቁ ፎቶዎች አሉ። እና ድንገት ነው ፊት ለፊት ድንገት ነው የሚነሳው እንደዚህ አይነት ፎቶዎች አጋጣሚ ተነሳ ፎቶ። እንዴት መርጣለ ማለት አሁን እንግዲህ በሰዓቱ ብዙ ነገሮች ነበሩና ላንተ ይሄኛው እይታ የማረከህና ያነሳው ብዬ ነው። እዚህም እንደውም እንደ አጋጣሚ ፊት ለፊት ያለው ህፃኑ ልጅ እታች ጋር እሱ ቆሎ እየሸጠ ነበር እና መጀመሪያ እሱን ነበረ ያየሁት የነበረው። ከዛ በኋላ እንደ አጋጣሚ ቀና ስል ነበር እና ዝም ብዬ ነበር ድንገት ያነሳሁት። ከዛ በኋላ ፎቶን ቤት ካየሁት በኋላ ነው ፖስት ያደረግኩት። ኪያስ እንግዲህ የከለር ላይ ብዙ ነገር አለ። አረንጓዴ ብቻ ቀያለው እንዴት መረጥከው? እንደ ተሰጠውም ብቻ የሆነ የሚሰጥሽም ነገር አለ። ሁለት ደግሞ ከኢንተርኔት ላይ የምታያቸው ነገሮች ቦርድ ሴልፎንም የሆነ የሚያደርገው ብዙ ተጽዕኖች አሉ። እንግዲህ ፎቶግራፎቹን ካነሳችሁ በኋላ ደግሞ ሰዎች ይወዷቸዋል ብላችሁ የምትመርጡበት መስፈርት ደግሞ አለ ከብዙ ፎቶግራፍ። የትኛው መስፈርት ነው ለሰዎች ይሄ ነገር ቢታይ የምትሉ? እኔ ክሬቲቪቲ የሆኑ ነገሮች ደስ ይላል። ያንተ የተለየ እይታ የተጨመረባቸው ናቸው? ያልተለመዱ ማለት ነው። የተለየ የከለር ኢፌክት ተጠቅመህበታል ሞባይል ላይ? እዚህ ላይ ተጠቅሜበታለሁ። ይሄኛው ኦሪጂናል ነው። ይሄኛው ምንም እንደተነሳ ነው። ይሄኛው ተጠቅሜበታለሁ፣ ከለር አድርጌበታለሁ። ያኛው ምንም የተነካ ነገር ነው። እሺ ይሳቅስ፣ አንተስ ስታነሳ የተለየ ከለር ተጠቅመህበት? አይ ኢፌክት ብቻ ነው ያለው፣ ብዙም እንትን የለውም፣ ኤዲት የለውም። ኦሪጂናል ፎቶ ነው። አዎ አንተ ስለ ውድድር ስታቀርበው አንተ እንግዲህ አሸናፊው ነው፣ ብዙ ሰዎች ድምጽ የሰጡበት ነው። እና እንደው እዚህ ደርሳል ብለህ ነበር መጀመሪያ ያነሳ? አይ ቦርድ ሴልፎን ላይ ማለት ዝም ብዬ ነው ፎቶቹ ፖስት ማድረገው። ያው እንደ አጋጣሚ ይህ ፎቶ ወጣ ማለት ውድድር ውስጥ ገባ እንጂ አሉ ሌላ ፎቶዎች። እና በብዛት ስትሪት ፎቶግራፊ ማለት መንገድ ላይ የሚነሱ ፎቶዎች ናቸው ስኬታማ የሚሆኑት ብዬ የማስበው። እንግዲህ የሚነሱት ፎቶዎች እንደዛ ናቸው። ለምንድን ነው እንግዲህ ይሄ ምን አይነት ፎቶ ይማርካቸዋል? እንዴት ነው የምታነሱት ሰዎች ሲያዩቸው? ያልኩት አንድ አሳይመንት ልበለ ወይም አንድ ነገር ልጠይቃችሁ ነው፣ እይታችሁ ማየት ስለፈለግኩኝ። ሞባይል ይዛችኋል አለ? ፎቶግራፍ ያነሳል ሞባይላችሁ። እነዚህን ያነሳችሁባት ሞባይል ነው ተሸላሚ ያደረጓችሁ ያነሳችሁበት ስልክ ነው ያዛችሁ? ሁለቱም አይደለም ሌላ ስልክ ነው። እሺ አንተስ? የኔም ከአጎቴ ጋር ነበር የሄድነው፣ በሱ ስልክ ነበር ያነሳሁት። አዎ ስልኩ ለነገሩ ብዙም ችግር የለውም፣ ካሜራ ካለው ብቻ በቂ ነው። እዚህ ጋር እሁድን በኢቢኤስ የሚል አበባ ያለበት ጠረጴዛ ያለበት ነገር አለና
ኪያና እንግዲህ ሳቅ ደግሞ ሲያነሱት በምን አንግል ያነሱት ይሆን? የተለየ እይታቸው ምንድነው? ይልፈተናችሁ ነው። ኦኬ። እስቲ ስልካችሁን አምጡና ቻልሽ በምታዩት በራሳችሁ የእይታ መንገድ አንሱና እንየው። ከዛ ግን ሽልማት አለው። እሺ እሺ። ደረሳችሁበትን አሳዩኝ። አለቀ አይደለ? ደረሳችሁ ነገረኝ። እስቲ እንዴት እንግዲህ እዚህ ጋር አበቦቹ አጥተነበር ምናምን ማለት እቺን ይሄኛው ጽሑፍ አለ ወድን በኢቢኤስ የሚለው ጽሑፍ እቃው ላይ ውሃ ላይ ጨምሮ ነበር ቢ ብሎኝ ነው ብረንብ ባስገባው ደስ ይለኝ ነበርና ከዛ በኋላ ምን አረጋለሁ መሰለሽ እንትኑን የውሃውን መተዋለሁ ከዛ በብል ይሰራል ውሃ ማለት ነው። በብል ሲሆን እነዚህ ሪፍሌክት ያደርጋሉ ማለት ነው። በብሎቹ እዚህ ላይ ሪፍሌክት ያደርግ ነበር እንደዛ ነበር ሰውኩት ማለት እንት ቢል ነው ይበረም ቢገባ ነው ማለት ነው። እሺ አማኔልስ ያኔ እንደዚህ ነው ሰውት ማለት ሳይነቃነቅ እንደነበረበት ቀጥ ተብሎ ከምን አንገድ ይነሳል ነበር የሚያሰብኩት ያው እሱ እንዳሰበው ብዙም እንትን አልተጠበቅኩበትም። እና ይሄን ምሳሌ ነሱት። አዎ የተለየ እይታ ነው ውበቱም እሱ ይመስለኛል። ሰው የተለያየ እንደመልኩ እንግዲህ እንደተፈጠረበት ነገር እይታው የተለየ ሲሆን ልክ እንደዚህ ውበት ያለው ነገር ይኖራል። የኪያ ይገረመኝ ከጀርባም ያለው ነገር በደንብ አስቦታል። ባክግራውንድ ላይ እንዴት ምን ማስቀባት አለብኝና ግማሹን ያንተን ስዕል ግማሹን የሱን ስዕል አድርጎ ከጀርባው ይታይ ነበር። ብዙ ምስል ነገር ነበረው። ያንተም እንደዚሁ መሬቱ የተቀመጠበት ቃ ከጀርባው ጥቁር መሆኑ ሌላ ውበት ሰጥቶታል። በጣም ደስ ይላል። የተለየ እይታ ሳይታችሁና ሽልማታችሁን ከመስጠቴ በፊት መታመሰግን ሰው ካለ እድልንስ ያ ፎቶግራፍ ነኝ ጀምራት ትችላለህ ያለኝ ሰው ማለት አላ በቃ አይን አለ ማለት ማንሳት ይችላል በቃ ጎበዝ ነው ያለኝ ሰው አክስቴ ዘነበች ተፈራ ትባለች። ቀጥሎ እቴ ቅድስት ትንሳኤ ነኝ እና ወንድሜ የሚለውን በቀላ አመሰግናቸዋል። ቦርሴልፎን እና ውድን በኢቢኤስ ኢቢኤስ ቴሌቪዥን አመሰግናቸዋል። እኛም በጣም እናመሰግናለን። አማኑኤልስ? እኔ ማመስገን የምፈልገው አጎቴ ያለ አክሊሉ ተፈሪ ይባላል። እሱ ነው መብረታታይ ማለት ጥሩ ጥሩ ፎቶዎችን የሚያሳየኝም እሱ ነው እንዴት እንደሚነሱ ምናምን እሱ ማመስገን ፈልጋለሁ። መጀመሪያ ሌላ የቦርድ ሴልፎን አባላት እና አድሚኖችን ማመስገን ፈልጋለሁ። ሌላ ቤተሰቦቼን እና ጓደኞቼን ማመስገን ፈልጋለሁ። ሌላ ኢቢኤስ ቴሌቪዥን ማመስገን ፈልጋለሁ። እኛም እዚህ ድረስ መጣችሁ ጊዜያችሁን ማሳለፋችሁ እንደዚህም የራሳችሁን ፈጠራ ሳይታችሁ ተሸላሚ ፎቶግራፍም ስለሰጣችሁን በጣም እናመሰግናለን። ስጦታችሁ ልስጣለን? እሺ። ስጦታችሁ እንግዲህ ቦርድ ሴልፎን አዲስ አበባ በየሶስት ወሩ የሚያወጣው ደውል የተሰኘ ብዙ የምትማሩበት መጽሔት ነው። እዚህ ያላገኛችኋቸውን ጓደኞቻችሁን ፎቶአቸውን፣ ታሪኩን ከምን መንገድ በምን መንገድ እንዳዩትና እኛ ደግሞ ያልገመትናቸው ፎቶግራፍ አነሳስ ስልቶችና ዘይቤዎችን የያዘ መጽሔት ነው። እርግጠኛ ነኝ የእናንተም እንግዲህ ፎቶግራፍ እዚህ ውስጥ እንደሚገባ ምንም አልጠራጠርም። በጣም አመሰግናለሁ። እኔ ልሸልምና እናንተ ደግሞ የተሸለማችሁን ፎቶግራፍ ታነሳላችሁ ማለት ነው። እሺ፣ ከአማኑኤል ልጀምር። የወሩ አሸናፊ ምርጥ ፎቶግራፍ። እናመሰግናለን። እሺ ኪያ፣ ያንተ እንግዲህ የሁለት ፎቶግራፍ አሸናፊ ነህ። ሁለቱም ነው ያሸነፉልን። እናመሰግናለን። አንሳ ፎቶግራፎች። በጣም እናመሰግናለን። እናመሰግናለን በጣም። በቀጣይ ደግሞ እናንተ ድምጽ የምትሰጡባቸውን 20 ፎቶግራፎች እናደርሳለን። መልካም ሰንበት።